ሰላም ጤና ይስጥልን ውድ የበለጠ ቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ እግዚአብሔር ይመስገን። ዛሬ አንድ ቪዲዮ ለእናንተ ለማቅረብ አስቤያለሁ ማለት ነው። ወደዛ ከመሄዳችን በፊት ግን ለበለጠ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ ይያልኩኝ። ካም በፊት ደግሞ ላይክ እና ሰብስክራይብ ሼር ኮሜንት ያረጋችሁ ስታበረታቱ ለነበራችሁ መልካም ተመልካቾች እንኳን ደህና ቆያችሁ ይያልኩኝ። ዛሬ እንግዲህ ያው ትንሽ አጠር ያለች ቪዲዮ ይዤላችሁ መቀርበው ያው እንደምታዩት በየጊዜው በየደቂቃው በየሰዓቱ እየተቀያየሩ ከሌን ከከሌ ፍቅር ያዛት ምናምን ይያሉ እንደዚህ ግራም ያጋቡን ነገር አንድ ወንድማችን አለ አንዲት ምህታችን አለች ኡነትስ የልብ ፍቅር አላቸው ወይ የሚለውን ስለነሱ ትንሽ ዘርዘር አርጌ መናገር ፈልጋለሁ። እሱ ማነው ወንድማችን ቸሩ ቲዩብና ህታችንም ደግሞ የተንቢ ቲዩብ ናተኝ ሁለታቸው ሁሌም እንግዲህ እንደምታዩት በቡታጅራ እየተገናኙ ያወራሉ ምን ይላሉ በየጊዜው እና በየደቂቃው ቪዲዮ ይለቃሉ። ግን እነዚህ ልጆች የልብ ፍቅር አላቸው ወይ? ሌሎችም ደግሞ ለምሳሌ እንደ ነጺ እንደምታዩት ዞላቲውን በየደቂቃው በየሰዓቱ በየቀኑ እንዴት ሷን እንዴት ከሷ ጋር ማን ነው ያለ አሁን እንደምታዩት አሁን ሰዓት እሷ ሌላ ነገር እንትን ሲል እሱ ያው እሷ ጋር ማን ነው ያለ በቃ ያዘው ልቀቀው ያለ እንግዲህ እንደምታዩት ዞላቲውን በየደቂቃው ዘራፍ ይላል ማለት ነው። እና እንዴት ነው ይሄ ሁሉ ግን ምንድነው በየደቂቃው ዛሬ ከሌ እንደምታዩት ደግሞ እነ ድንቃ ድንቅ ቲዩብ አሉ እነ ድንቃ ድንቅ ቲዩብ ሳይሆን ብዙ በጣም ብዙ ዩቲዩበሮች አሉ ዛሬ ከሌን ፍቅር ያዛተኝ ከሌን ዛሬ ፍቅር ያዘው ምናምን እንደዚህ ያሉ ምንድነው ግን ምን ነው ፍቅር እንደ ኮሮና ሆነ እንዴ ዘሎ ካንዱ ፍጥ ነው እንደሚለው ኮሮና እንደ ፍቅር እንደዚህማ ምን ነው የዚህ ያለ ዩቲዩብ እኮ ራሱ በጣም እያጨናነቁት ነው አሉ። እኔ እኮ በቃ በየጊዜው በቃ በየሰዓቱ ቪዲዮ ይለቀቃል ስለዛ ጉዳይ ነው በቃ እንደምታዩት ያው እንግዲህ ቸሩ ቲዩብም እንግዲህ ተሰዶ አሁን የሚገኘው እንግዲህ በፍቅር ጉዳይ ነው መሰለኝ ያው እዛ ያው ቦታ እንግዲህ ሁላችሁም የሚገኙበት እንግዲህ እንደምታዩት ማን ነው የሚሏት ቦታው አራሱ ጠፋችኝ አይደል እንዴ ውታጅራ ነው እንግዲህ ሁሉም ዩቲዩበር በአብዛኛው ዩቲዩበር እዛ አካባቢ ነው አሁን እየተሰባሰበ የሚገኝበት ቡታጅራ እንዴት ነው ምንድነው ይያለ ምንድነው እንግዲህ እንደዚህ ከሆነ ቆፍጠን በላ ታዲያ ቸሩ እንዴ ምንድነው እሷን እንግዲህ ወንድ ልጅ እኮ ትንሽ ቆፍጠን ካላለ ሴት ልጅ ማሸነፍ አይችልም ስለዚህ እሱ በየደቂቃው ፍቅር ያዘኝ ይያለ ቪዲዮ ከመልቀቅ ይልቅ ቆፍጠን ብሎ እሷን በስነ ስርዓቱ ፍቅር እንዲይዛት መልካም ንግግሩን እየተናገረ እንትን ማለት ይኖርበታል እንጂ ፍቅር ያዘ የሞት ኩልሽ ምናምን ይያለ እንደዚህ ከቤቱ ያበደ ነው ምን ነው ሁሌ ቪዲዮ ሲለቅጡ አጧት ላይ ዛሬ ተነስቼ በቃ ወደ የተንቢቲው መሄድ አለብኝ ይያለ ጧት ማታ ራሱ የተንቢ ይያለ ነው የሚጨፍረው የሚገርምሽ ነገር የሚገርማችሁ ማለት ነው። እና ስለዚህ ሁላችንም እንዴት ነው እንደዚህ ኡነተኛ ፍቅር ካለህ ጠንከር ቆፍጠን በል በጣም ብዙ ኮሜንቶች ይያየው ያነበብኩ ነው ያለሁት ስለዚህ በጣም እንግዲህ እንደምታዩት ወንድ እንድሸታት መሆን አለበት ያለዛ እንግዲህ ራስን ራዝቅ መታረክ ሆነ ትበላል ማለት ነው። ስለዚህ ቸሩ ካሁን በኋላ ቆፍጠን በልና እንግዲህ ያው የተንቢ ቲዩብን በፍቅር አንተ ማሸነፍ አለብህ ሁሌ ፍቅር ያዘኝ ይያልከ ዝም ብለ የምትል ከሆነ ዋጋ የለው አንተም ትክለኛ የወንድ ልጅ ወጉ ይዘ እሷን በፍቅር መስመር እንድትገባ ማድረግ ያንተ ፈንታ ነው ማለት ነው። ሁሌ ከደጃፉ አህደ ብታጨቀጭቅ ዋጋ የለውም። ሌሎችም አሉ እንግዲህ እንደምታዩት እንደ ዞላቲዩብ ደግሞ እንግዲህ እንደምታዩት ቅድም ራሱ የሆነ ቪዲዮ ለቋል ማን ነው እሷን ከሷ ጋር የነበር ማን ነው እሷን በምሳ ሰዓት ላይ ከተንቢ ቲዩብ ጋብዛቸው ነበር ዛሬና ማን ነው እሷን የጋበዘ ማን ነው እሷን የሚያጎርስ ይያለ ዘራፍ ይያለ ነው የሚገርማቸው ነገር። ስለዚህ እሱም እንግዲህ ነጺም በጣም እያሳበደችው ነው ዞላቲዩብን ማለት ነው። ምንድነው መላበሉና እንዴ ያረ እንደዚህማ በጣም አታጨናንቁ ፍቅር ላዘው ፍቅር ባይዛችሁም ፍቅር ያዘበት ምክንያት ወይም ደግሞ እንግዲህ ገብታችሁ ወይም ደግሞ በስልክም ሆነ በምታገኙበት አማራጭ እንድታረጋጓቸውና እንግዲህ እነሱም የዩቲዩብ ቻናላቸውን ስራቸውን እንዲቀጥሉ ማድረግ አለባቸው። እንዴት ያ ፍቅር ተያዝነ ይያሉ በየጊዜው
እንደምታዩት እንደምታቋት እንግዲህ ያው ወደ ቡታጅራ ሁሉም እየነጎደ ይገኛልና እንደዚህ ከሆነ በቃ እንግዲህ ዞላ ቲዩብም ምናልባት ያው ስደት ላይ ይመስለኛል አገር ውስጥ ከሆነ እንደ ቸሩ ቲዩብ እንግዲህ እሱም ያው ወደ ቡታጅራ ማቅናቱ አይቀሬ ነው ማለት ነው እንዴት ነው ታዲያ እንግዲህ እነ ድንቃ ድንቅ ቲዩብ ጠፋ ደግሞ ድንቃ ድንቅ ቲዩብ ለምንድን ነው እሱም ደግሞ እንግዲህ ምናልባት ወደ ጦር ሜዳ ገባ ይላሉ እነቱ አልታወቀም አረ እንደዚህ ምን ነው እነታውን እንድታሰሙን እነታውንና ነው እንጂ እንደዚህ እንግዲህ ድንቃ ድንቅ ቲዩብ እንግዲህ ጦር ሜዳም ገብቶ ከሆነ በፍቅር መስመርም ገብቶ ከሆነ የት እንደሆነ እንግዲህ እስካሁን ያው ብቅ አላለም እርግጠኝነት ደግሞ እንግዲህ ያው በዚህ 2-3 ቀን ውስጥ ይወጣል ወይም ደግሞ ቪዲዮ ይለቃል ብዬ ገምታለሁ ሌላኛውና ዋናው ነገር ወደ ፍትፈታው ብቻም ሳይሆን ቁም ነገር ማውራት ይገባናል እኔ አንድ ነገር ማውራት የፈለኩት ነገር የሚገርማችሁ ነገር ስለ ወሎ በወሎ ውስጥ ስለ ተፈጠረው ችግርና ስለ ደረሰባቸው እናቶችም ብዙ ኢትዮጵያውያን የሚገርማችሁ ነገር ብዙ ሰዎች እንደ ለምሳሌ ብናነሳ እንደ አሽሩካ ቲዩብ ብዙ ቻሌንጆችን መወጣት አለብን ይላሉ ብዙ ልጆች ያቅማቸውን በቃ አቅማቸው የፈቀደውን ራሱ በገንዘብም በምንም በቃ አቅማቸው እንደፈቀደ በገንዘብ ሊሆን ይችላል በጉልበትም ሊሆን ይችላል በሚችሉት ነገር ማገዝ እንችላለን ይላሉ ብዙ ወንድሞቻችን ዩቲዩበሮችም ብቻ ሳይሆን ከዩቲዩበር ውጪ አወሉም ያገዙ በስደት ዓለም የሚኖሩ በጣም ብዙ ሽብር ያገዙ ይገኛሉና እኔም ከዚህ መልካም ስራ ለመተባበር ወይም ደግሞ ከዚህ መልካም ስራ ጋር ያው የኔ የወገኔ ደም የኔ ደም ነው ወገኔ ስቃይም የኔ ስቃይ ነው በሚለው ሐሳብ እኔም ውስጥ የተሰምቶኝ በእውነት የምችለው ነገር ሞክራለሁ ብዬ አሽሩካን ራሱ በቴሌግራም በሜሴንጀርም ጽፌለት ነበር እስካሁን ምናልባት እንግዲህ ያው ግዚኦም ትንሽ እኔም ዘግይቼ ስለገባው ይሁን አልመለሰልኝም እሱም እንግዲህ ምናልባት ያው ወደ 1.2 ነው ወደ 2.5 ሚሊዮን ብር ምናምን ተሰብስቧል ይያለ ነበር በጣም ደስ ይላል ከምንም በላይ በጣም እግዚአብሔር የተመሰገነ ይሁን እንደዚህ በሀገራችን ባለው ስቃይና መከራ አሁን በሚፈጠረው አዛው ሀገር ውስጥ ባለ ችግር ፈጣሪ ይሄን ነገር ሰላም ያድርግልን ነው ምንለው በጣም ብዙ ዩቲዩበሮች ራሱ ያገዙና ያበረታቱ የሚገኙ ለምሳሌ እንደ ወሎ ቲዩብ ራሱ በጣም የሚገርምና ፌመስና ታላቅ ዩቲዩብ ነው በጣም ብዙ ስለ ወሎ ውስጥ የሚገኙ ብዙ ችግር ላይ በስቃይ ላይ ያሉትን ያገዙ ይገኛል እንዲሁም ደግሞ በጣም የተለያዩ አርቲስቶችም በዛ በቦታው ሄደው ተገንተው የሚገርማችሁ ነገር እናቶችን ወንድሞችን እንዲሁም በቃ የተለያዩ ኢትዮጵያውያን ችግር የደረሰባቸውን በወሎ ውስጥ እያጽናኑና እያበረታቱ ይገኛሉ ልብስም ሊሆን ይችላል ምኝታ እንዲሁም ደግሞ የተለያዩ መጠለያዎችን ይዘው የሄዱ ይገኛሉ ከዛም ደግሞ በጣም ባንደኝነትና በዋናነት ያበረታቱ ያገዙ የሚገኙ ደግሞ ታላቅ አባታችን አባ ግርማ ናቸውና እግዚአብሔር ያገልግሎት ዘመናቸውን እንዲያስረዝምልን ፈጣሪ በእውነት ከምንም በላይ እነዚህ አባት የታመመውን ፈውሰው እግዚአብሔር በሳቸው ላይ እንግዲህ አድሮ የታመመውን ፈውሰው የተቸገረውን ሁሉ አልብሰው እንዲህ የታመመውን የተጨነቀውንም አረጋግተው በጣም መክረውም አስተምረውም ፈውሰውም እንትን የሚሉ የሚያግዙ አባት ናቸውና እንደነሱ አይነቱን በእውነት እግዚአብሔር ያብዛል እንደነና አባ ግርማ እንደመመር አባ ግርማ ያለ አባት አሁን ከየት ይገኛል በእውነት እንደዚህ ስደት ላይ በተለያዩ ስደት ላይ ቆይተው ወደ ሀገር ውስጥ ሲገቡ እንዲ ጸበልም ሊሆን ይችላል እንዲ የተለያየ ቦታ ሲገቡ የተለያየ በሽታ ምክንያት ራሳቸውን ሲስቱ አባታችን መምህር አባ ግርማ በጣም አስተምረው መክረው ገስጸው አበረታተው የሚሸኙ አባቶች ናቸውና እንደነሱ አይነቱን እግዚአብሔር ያብዛልን ሀገራችን ሰላም ያድርግልን በእውነት ከምንም በላይ አሁን በጣም በእውነት ሀገራችን ላይ በጣም እንደዚህ የተቸገሩትን እየዞሩ የሚያግዙ የታመሙትን የሚፈውሱ በጣም ትንሾች ናቸው ዘመኑ እየከፋ አባቶች እየደከማቸው እንደምታዩት ዘመኑ ማስከፊ ስለሚሆን በጣም አባቶች እንደነሱ ያሉ መልካም አባቶች በጣም እየቀነሱ ይገኛሉና እንደነዚህ አይነቱን አባት ግን በእውነት ያብዛልን
በእውነት ከምንም በላይ እንደና አባግርማ ያለው እንደና መምህር አባግርማ ያለው በሀገራችን ውስጥ በጣም ከሽዎች በላይ ቢሆን አሁን ሀገራችን ራሱ የት እንትን ባለች ነበር እና ያው እንግዲህ ብዙም አላዝረዝመው እግዚአብሔር ሰላሙን ያምጣልን ነው ምለው ሌላኛው ደግሞ እንግዲህ በዚህ ያው ያለውን ሀገራችን ሰላም የጠፋውን ሰላም ያድርግልን ሌላኛው ደግሞ እንግዲህ ዋናውና ትልቁ ነገር ያው ወደ ፍትፈታው ገብተን ማን ነበር እንግዲህ ቻሩ ቆፍጠን በልና እንግዲህ ከተንቢ ጋር አንድ ላይ ሆናችሁ እንግዲህ አንድ ልብ አንድ ፍቅር ኑሯችሁ ሁሉን ነገር መታማሙቁበት እንዲሆን የዘወትር ምኞታችን ነው ማለት ነው በቀጣዩ ቪዲዮ እስተምንገናኝ እንግዲህ ሰላማችሁ ብዝት ይበልኝ መልካም ጊዜ